እንዴ ዛሬ ምንም ፊልም የለም? ፊልም ነው ስትለኝ ሰማው። አረ ንፋሲን ካንተ፣ አረ አጀሪን ካ በላንተ። አረ አረ እንዴ እንዴ ዛሬ ታዴ መርቃኝ ታይቷል። ሻ ብረት ብረት አለው ዛሬው ሻይ ቤት አርጅቶ ላሰራ ይዤ እኮ ነው። መቼ አመጣት ውሻናት ደግሞ? አረ ጫን እያለሁ ነው ያመጧት። አንተ እንዴት እንደለመደች ሲደብረኛ እየኮረኮረች ታስቀኛለች ምናምን። እየኮረኮረች ታስቃለች። ቶቶቶ እስኪ ዛሬ ታዴ መርቃኙ ያደረገኝ የውሻ ቤት ስራልን ብዬ እኮ ነው። በምርቃና ሰርቶት መቀርቀሪያውን ቆስጥ አርጎ አልሰጠኝም። ተግማማችኋል መሰላችሁ? ዝም ስላችሁ አፍንጫ ይወጣችሁ። ሆዳችን ታማችሁ እንዴ ያትልም እንዴ? አረ እኔ አልፈሳሁ። ዝጌ ርዛ ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም። አንተ ስርዓት የለህም እንዴ? እኔ እንደዚህ አይነት ተራ ፈሳ አልፈሳም። እና ማን ይፈሳ? እኔ ምን አውቃለሁ? ምን ነው እናንተ ስርዓት ቢኖራችሁ። እስቲ ጮክ ብለሽ አንብቢ። ስዕል 10 ከ10 እሺ። ስፖርት 11 ከ10 11 ከ10 አይ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10 ሙዚቃ 9 ከ10 ያው ትንሽ ጉንፋን ይዞኝ ነው እንጂ ይሄንን የምደፍነው ነበር። ሌላ በቃ ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንዴ የምትማሩት? የት አሉ ዋና ዋና ትምህርቶቹ? የት አሉ? እስቲ ለምሳሌ ማት ስንት አገኘሽ? አልተሰጠንም ብቻ እንዳት ማት 2 ከ10 ባላ በቃ አንቺ ብቻ ብልጥኛ ጀል ጨዋታ ጨዋታውን ፊትፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ 1 ከ10 በስመ አብ አሻሽ እያለሁ እኮ ባለፈው ዜሮ ነው ያመጣሁት። ወይ ቃና አይ ሃሽታግ ይሄ ደባራ ደግሞ ልደውልለት። ሄሎ ሄሎ። ማ ይሁን አሁን ሆነ አትዋግም እንዴ? አሁን እኮ ነው ከቤት የወጣሁት። መጣሁሽ። ወይማ ወይ ልጄ መጣ። ፈጣን እኮ ነው። እማ ለምንድን ነው የፈለግሽኝ? እስቲ አሁን ቀዳለኝ ጥምት ብሎኛል የኔ ልጅ። አይ ዛራ አንዳች አደራ። ሳይካትሪስት የተፈጠረውን ነገር አታምንም። ለዘጠነኛ ጊዜ አረገዝሽ አይደል? አዎ። እንዴት አወቅ? ሁሌ እኮ እኔ ጋር መጪው ስታረግዥ። አንተ እኔን ጋድ ብቻ ነው ጀጅ የሚያረገኝ። ዘጠነኛ ልጅ አረገዘች ብለህ ጀጅ ታረገኛለህ? አዎ አረግሻለሁ። እንዴት እንዳረገዝኩ ነው አሁን ስቶሪው ኢንተረስቲንግ የሚሆነው? ታሪኩንማ አውቀዋለሁ። ተኛችሁ አይደል? በቃ አቤት እውቀትን የተማረ ሰው ይግደለኝ በቁንጨር። አሁን ዶክተር ቀልዱ ቀልድ ነው። ልጄን አንተ ጋር አስቀምጬ መሄድ እችላለሁ? ልጅሽን እኮ አልወለድሽውም። ረስቼዋለሁ። ቴንክ ዩ ሳይካትሪስት። አረ ጋይስ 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 ሳት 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 ይጂም ሳት ደመስ አንወርድ አንወርድ 9906 የፈረስ ሄሎ ሰላም ጤና ይስጥልኝ። መነሻው ቴት ነው? መዳረሻው ተስ? እሺ አንዴ ይጣብቁኝ። ከጎናት እኮ ነው ያለው። ስለደወሉ እናመሰግናለን። መልካም ቀን። እሺ እሺ። ቴንክ ዩ በጣም ጋይስ። ደርሷል አይዲ። ፈረስ ካሰቡበት የሚያደርስ ስትናገር ምንም አይሰማ
በትዛዝ ለሷ አይሰራ ኮልቶ ይወጣል አውራጣት እግሯ እቺን ጎታ ታማግባት ሚፈልግ እንደደራደር ደውል በዚህ ስልክ ላሱ 250911 አይ የጻፍክ ነው መልኳ ከሩቅ ሲታይ ቆንጆና ማላይ ይመስልን በርቶ ቀርባ ስትታይ ሳቶና ማላይ ሰይጣኗ ታየ ጎልቶ ሰላም እንዴት ናችሁ ዛሬ ደግሞ ዋይፋይ በጣም እየተቆራረጠ ካስቸገራችሁ ወይም ደግሞ ስፒዱ ከቀነሰባችሁ ትልቅ መፍትሄ ይዤላችሁ መጥቻለሁ ተከታተሉ በመጀመሪያ አንቴናችሁ እንደዚህ የቆመ ከሆነ ወደ ጎን አርጉት ጥግረስ ይሄዳል ወደ ጎን ካረጋችሁት በኋላ ከጀርባው ፓወር ማጥፊያ አለው እዚህ ጋር እንደምታዩት ይሄኛው ማለት ነው ፓወሩን አጥፉት ከዛ በመቀጠል ከአምስት ደቂቃ በኋላ መልሳችሁ ታበሩትና ከዛ ታስቀምጡትና አንቴናውን ወደ ነበረበት ተመልሱታላችሁ ማለት ነው ከዛ ቶሎ ቶሎ ወደዚህ ታረጉታላችሁ ከዛ በመቀጠል አቅራቢያችሁ ወደሚገኘው ቴሌ ትሄዱና 2 ሜጋባይት ከነበረ 3 ታስደርጉታላችሁ 3 ሜጋባይት ደግሞ ከነበረ 4 ታስደርጉታላችሁ ከዛ ይፈጥናል ያስሚን ሐሰን ባላለሁ የምሰራው ሆቴል ሪሴፕሽን ላይ ነው ዛሬ መጣሁት በፈጣን ትውውቅ የፍቅር አጋሪ ለማግኘት ነው እና እኔ የምወደው አይነት ወንድ የማይጠጣ ብዙ ጊዜ የማያመሽ እና ደግሞ ያለውን ጊዜ ላይ የሚሰጠኝ መጻፍ ማንበብ የሚወድና ቢቻል ስፖርት የሚሰራ ቢሆን በተጨማሪ ደግሞ ብዙ ጓደኛ የማያበዛ ሁሉ ያለውን ጊዜ ላይ የሚሰጠኝ ማለት ነው። ጀለሱስ ትናንትና ጉዶን ኩላችሁ በስማ አቤታም ሲቺ ገብቼ ፋዘር ጓሲ ልብኝ ጓደኛዬ ጋር ነበርኩ ምናምን ነገር ስለው ስልኩን ብድግ አረገና 10 ጀለሶች ጋር ደወለ። 10ም ጋር ሲደውል አራቱ አው ከኛ ጋር ነው እናጋናኛ አሉት። ከዛ ሶስቱ ደግሞ ስካውን አልደረሰም እንዴው እንቅርብ ሰዓት እኮ ነው የወጣው ምናምን ነገር አሉት። ከዛ አንደኛው ምን ይሏል ምናምን ነገር የሆነ ቅልስልስ ነገር አለና እንደራሴ ድምጽ አስመስሉ ወይ አባይ ፈለከኝ እንዴ ምናምን ነገር አላሉ። አረ ወገን ሰከላ አባያን ወላደች ናጀምና አበሻ እንዴ ወንድም አበሻ ማለት ምን ፈልገ ነው ዶናት ለመግዛት ነበር እዚህ ሰመን ይለበደና 18 ብር ጎደለኝ ካለ 18 ብር ለዶናት አዎ ጎሎ አዎ ትገዛ ፈልገ አዎ አበሻ አይደለም ሂጂ ጨምላቅ ካማሪኛ አልፎ ግዘኛ ያወራ አበሻ አይደለም ይለኛ እንዴ አጣም ሲጨፍ አስተበኩሽ አይደል ሰላም ሰላም ለምን እንደፈለኩሽ አታውቂ ቀርሻ መስለኝ አውቃለሁ በጣም ተሳፍራለክ እንዴ ቢሮ ድረስ ጠራኛለክ ይቅርታ ለምን እንደጠራኝ አውቃለሁ እኔ እንደሌሎች ሴቶች አይደለም ሰማኛለክ የተገ መስማት አልፈልግም ሰማኛለክ የኔና ተገኙነት ካስተማኛና ከተማኝነት በቃ ይርፍ አይደለም ፈተናሽ አዎ ፈተናሽን ብለ ልጠቀምብኝ ፈተናሽ በጣም ዝቅተኛ ነው ይቅርታ በዛ መንገር ካሳሰብሽ ግን እኔና አንቺ መቼም ማንፈጠር ነገር ነን you're under age okay ምናልባት ጓደኞች በዚህ ምን ይሄምናም ተጠርተው ሊሆን ይችላል ግን አንቺ ለዛ አልደረሽም ገና ነሽ anyways ዛሬ ጠሮሽ ውጤታችሁ ዝቅተኛ ለሆነ ተማሪ ካፕል ሰጣችሁ ስላሰብኩ ነው አንቺ ወጣሻል እና ደግሞ እንደዚህ ነገር ከመታሰብ ትምህርትሽ ላይ ሞር ፎከስ ብታረጊ ደረቅ ያን ትርፎል ስለዋልሽ ነበር አው ለማንኛውም ኤፍ ሰጥሻለሁ አሁን ሂጂ ሰላም ነው ሳይካትሪስት ምን ገጥሞ ነው የሆነች የሞዳት ልጅ ነበረች እሷን ቀርቤ ማውራት አልቻልኩም ፈራው ይወል ሴት ልጅ ለማማለል የመጀመሪያው ነገር ኮንፊደንስ ነው ኮንፊደንስ ስለምን መሰለ ይሄ ኦቨር ኮንፊደንስ ነኝ ይያሉ በጃኬት ላይ ሹራብ በሹራብ ላይ ሸሚዝ በሸሚዝ ላይ ከረባት በከረባት ላይ ስካርፍ አድርጎ ይሄ ድርሰት ያለቀበት ድራሲ መስሎ መሄድ አይደለም በራሴ ምሳሌ አድርጌ ልንገር ኮንፊደንስ ማለት ኮልሚ ባክ መላክ ነው እኔ አሁን ካርድ ይችላልኛል አይችልኝም ስለዚህ ኮልሚ ባክ ላክላት ኮልሚ ባክን ከመለሰችልህ በቃ ያንተ ነች በተያያዘ ዜና ኮልሚ ባክ ልከህላት ኮልሚ ባክ መልሳ ከላከችል ፍቅር ነው we have something in common ያለች ነው አንድ ወዳጄ ነበር ካርተሪክስ ይባላል ተው ይያል ነው የነገር ነው መክሊት የምትባል ልጅ ወዶ በነብስና በስጋው ተጫውታበት ነብሱን እንኳን ማግኘት አልቻለችም በስጋው ተጫውታበት ላይሞት ኔዳ ነው የዛሬና ያርገውና ልጁ ደግሞ ያልተከፈተ ኮካ የሚፈስበት ኮንፊደንስ የሌለው ልጅ ነበር እንዴት ሆነ በኋላ መክሊትን አገኛት ምን አገባ ስለሰው ምን አገባ አንተ ራሱ ቪክቲም አይደለ እንዴ ተጠቂ ኮነ ቪክቲም ነህ ማትስ ጨረሰን ማለት ነው እሺ ሶሻል ስተዲ ከመጀመራችን በፊት አልገባ ነገር አለ እንዴ አንተ ከመምጣት በፊት ሳጠና ነበር ብራቮ ጨምራሃል ማለት ነው
እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀ የሁሉንም አጉር ነው የጠራነው አዎ የ14ቱን አጉር 14ቱን 7ቱን ደግሞ ከታ መጣው ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን የአርጀንቲና ዋና ከተማ ማናት ካርቱም እ ከዚህ ካርቱም አፍሪካ ውስጥ ታዲያ ማናት ባለፈው ቦነስ አሬስ ነው ያልነገርኩም ሺት ደርሼበት ነበር እሺ ተማረክ ነበር ደደ እንዴ እሺ ወደ ሁለተኛው ጥያቄ የሱማሌ ዋና ከተማ ማናት አላት እንዴ አላት እንዴ ደደብ መቋዲሾ ማለት ያንተ አባትህ ስም ነው ሂድ ማዬ ከናቢላ ጋር ዞር ዞር ቢልምጣ እዚህ ሰፈር ነኝ ያምን አልቆይ አማዬ ምን አልሽ ምን ሞክዩ ሄሎ ባካቢላል መጣን በቃ እራሱ እንዴት እንደጓጓ ስሚ ስሚ በእናትሽ መንገር ምናም ሊዘጋጋ ይችላል ታቀያለሽ አይደለ አሁን ነው ለባብሰሽ ውጪ ይሄው በቃ ለም ተነሰሉ ለብስ ነው በቃ ወዴት ነው ሳልቀሰቀሽ ኮሎ ጣብዬ ነበር እናቴ እንኳን ቀሰቀሽ አትወጭም አሃለም ምክንያቱማ ለሊቱ ሙሉ መጥፎ ህልም ሳይ እንዶ ሰውነቴን ወረረስ ያረገኝ ቃኑ የሚቀፈል አትወጭም ቁጭ ብለሽ ተመለሽ በእናት ማሚ ከሳምንት ጀምሮ የተያዘ ፕሮግራም ነው በማርያም በእናትሽ ነው ምንም አልሆንም ደምም እኮ እንደዚህ ነው የሆነው ሙት ጥቁር በግ ነው ግቢ ውስጥ እየተነሰመሰ ለሊት ከዛ መጥቶ ያንቺ ንግር ይልሳል ምንም ማጥቶኝ ብዬ ተወሻለሁ ከዛ አንድ ነገር አናት አባሽ ላይ ወድቅ ሲል እኔ ብንን ወይ ጉድ ስማም ህልም ልም ነይ ልብስሽን ቀይረሽ የሚታጠብቃለልሽ እሺ ታጥቢያታለሽ በላሰሽ ያበግ ይሆንና ጀምር ያለው እሺ ይሄው አይታችኋት አይታሻል ጀምሯል ዳውች ያምነው ዝማልሽ እሺ ተጫውትከኝ ነው የሰፋ ተጭነሽ አይትሻል አቀ አው እዚያ ካወኝ ነው ወና ተነደማስ ከገረሽ ደማ ማስክ አንተሽ ሰደት ሰለማት አጥቂ ማንቲና ማቆ ቦባን ተቆረበ ከ ይገምሻል ሲሳይ ባለ መጣው ወደ ገሩና ይወቁ እና ባለፈው አብይ ስለዘነበው ዝና ምን ታያለሽ እኔ በጣም ነው ገረቶ 70 ብር ይበጣው ወይ ቅርታ አባ ዝርዝራለስኩም ልትሻል አይ በቃ ከሌለሽ ችግር የለም ያለሽ እንትሽ አንቺ ካንስል አድርጌ ያለውልሽ አትናገሪም እንዴ ሄጀር ዘባክሽ ስንት ሰዓት ነው እኔ ራሱ እዚያ ምን ያልሽኝ ቦታ ተቆምኩ መና መቆም ባጭ ተጀመረን ሄጀር ዘክፍ ይኸውልሽም ደውይልኝሽ እዚህ ሰፈር ስለሆንኩ የራይድ ከምደውይ ከሚቆዩብሽ እናት በዚህ ህልም ግጠኛ ነሽ መንገድ አለ እንዴ አዎ በዚህ ጋር እንዴት አታውቀውም ኬብሮን ገስታውስ አንዶ ሰሞት ማሊ ፍራሽ 10 ሺህ ብር ይስጡኝ ምን ነው ወዳጄ ካርተሪክስ ባልወልድህ እንኳን እናታ አለውንም እትዬ ማለቱን ረሳኸው ማሊ ፍራሽ ሞት ታርጃለሁ ተርብያለሁ የምበላው መጣጣ ይለኝም ብለው አለቃቅሰው 10 ሺህ ብር ተቀብለው በኋላ አርሱ በየክለቡ በየሪዞርቱ ሲዝናኑበት አልነበር እንዴ ቆዩት ሃሽታግ old is gold ብለው ፖስት ያደረጉት እንዳለ አይቻለሁ በካርዴ እጻድቅ በዬ በሰጦት ለተራቡቱ ለተጠሙቱ በሰጥ እጻድቅ ነበር ለርሶ ሰጥቼ አልፈልግም ከዚህ በኋላ እንደዚህ አይነት አሰራ የለም አሁን ምንም ወደ አልፈልግም 10 ሺህ ብር ብቻ ተመላሽ አድርጉልኝ ተመላሽ ወዳጄ ካርተሪክስ የዋህነ መሰለኝ እንደውም 10 ሺህ ብሩ አልበቃሽ ብሎኝ በስምህ አንድ ሁለት ቤት ሳለዝናና አልቀርም ሲመጣ ይካፍላል በዬ እቺኒ ወዳል ካርተሬክስ ያቺኒ ወዳል ካርተሬክስ አንዶን አግብቶ ለምን አይቀመጥም ኤክስኪውዝ አድርግልኝ እማዬ እማዬ አረ ተነሽ እማዬ እሺ አንዳችም ያበራ ሰይጣን ዴ ምንድነው ምን ፈልግ ይዛ ብቻን ፈሮ ዝልተኛ ካንቺ ጋር እማዬ እዚ ወይ እዚ ዳር ላይ ሆናሉ ችግር የለም አለጂ ቹሩሩ ልበለ እንዴት አሪ ናሽ እዚ ማል ናካ አባቴ እንዳገፈውና ናገባ ቆይሽ እንዳረግጭሽ እሺ አረ አባዬ ለጥብል ይለት ዘትዮ ምንድነው የምታክለው በስማም ዳል ሞላችሁኮ ፈጣሪ ሆይ ባክህ ልስጠን ባክህ ዛሬ መጨረሻ ሙከራ ነው ማርኩ ባክህ አንተ ተጨመረ ብራቱ ይጥፋቆ ምንድነው ያቸገረኝ ምንድነው ምቅ
እንዲ አረ አባዬ ነኝ ማየ መብራቱ ለብሬ እንዲ አባዬ ነኝ ወንድሜ ደብሮሃል አይደል? አይ አይ ያን ያህል አይደለም። ደብሮሃል እንጂ ያየውህ ነው። አልደበረኝም። ለደበራቸው ሰዎች 3.5 ሚሊዮን ብር የመስጠት ፕሮጀክት ላይ ነበርኩ። ቴንክ ዩ በጣም ቴንክ ዩ። ካም ባክ። እኛ ኢትዮጵያኖች የምንሳሳታቸው አንዳንድ ቃላቶች ፓርት 2 ይላል። ዋናው መግባባታችን ነው። ያው እንማማርበት ብለን ነው። ይገባ ይገባ ይገባ። ብሪንዳ ስሜቶኝ ነው ስሜቶኝ ነው። ሚሪንዳ እንላለን። እስኪ ማ ሚሪንዳ እንዴ እንማማር ብለን ያው አውቀን አይደል። ቢዛ ይቅርታ ይደረግልኝ ስሜታዊ ይሁንኩ ነው። ቲክቶክ ላይ ራሱ አላችሁ እንደዚህ ምግብ ምናምን ታስተዋውቁ ሰዎች ቢዛ አትበሉ ቢዛ እንላለን። እስኪ ቢዛ ማክስ ዊኒኒ ያስለቅሳል። ዲማን ማክሶ ዞሮ ነው ማስክ እንላለን። እስኪ ማስክ ዘ ስፔስ ውጣ ከዚህ ውጣ ይቅርታ ሰስፔንስ እንላለን። ሰስፔንስ ሃይ ሌዲስ ኤንድ ጀንትልመን Today, I'm going to show you how to sing a song. Because you say, sing a song, you're going to sing a song. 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 Because it's straight. You're going to vibrato. Staccato. Legato. You're going to sing a song. You're going to sing a song. ከምትጠቀሙት ሲንግ የምታደርጉት ሰው ጋር ሀ ሊበዛ ከሆነ ሀ ይሆናል። ሁ ሊበዛ ከሆነ ደግሞ ይሄ ቫይብራቶ ጀ ሊበዛ ከሆነ ደግሞ ጅወ እንዲህ ጀ አትሉትም ቀጥታ ጅወ ይሆናል። ጅወ ሲበሉት ጅወ አንዴ መጨረሻ ጅወ